እኔ ዝም ብለሽ ተኩሰሽ ማታቂው ላትንጫጭ በቃ ተደውሎልኛል አዎ በቃ እነን አተኳኩሴ ናይቶ ይሄ ኤርፎርስ ሲል ይሄ ኔቪ ይሄም ደግሞ ሚሊተሪ ምናምን ደውለዋል ደውሉ ባይ ዘ ወይ አሁን ገና ይሄንን ሪኮርድ ከማድረግ በፊት ራሱ ሲያይ ደውሉን አንተ በዚህ እንትነማ በቃ ራሻ ጋር ያለውን ኢንቨስቲጌሽን አንተ በቃ ካሁን ባለ ተጨርሷል ምናምን ብለውኛል እስኪ ቆይ ራስበት ምናምን ብያለሁ እኔ አሁን እኮ በቃ ሲቪሊያን አስጠልኝ እኔ ካሁን ባለ እንደውም የተኮሰ ያልተኮሰ ሰው ማናገር አልፈልግም አትሊዝዮ የሆነ ምግብ ባተኩሱ አትሊስት ልብስ እንኳን ያልተኮሰ ሰው በቃ ሌላ ነገር ባተኩሱ ልብስ ካልተኮስ ከራሱ ማናገር አልፈልግም ካሁን ባለ በቃ ፍሬንድ እንዳትቀየመኝ እኔ በቃ ካሁን ባለ በቃ የሆነ ካልተኩስክ ምን ሲቪሊያን ካሁን ባለ እንዴት አድርጌ ከሲቪሊያን ጋር ምን እኔ እኮ በቃ አሁን እኮ ተወኝ በእናትህ እንትን አለ አይደለች እቺ ምንድናት ምን ብትባል ዝንብ በቃ ዝንብ እየበረረች ራሱ እየበረረች እንዳለች ሁለት ክንፏን ነጥዬ ማውረድ የምችል ሰው ነኝ በቃ እኔ ያን ያህል ሄጃለሁ ተተኩሻለሁ ፐምፐም